كفطرتي يقلش يا انتي نتبالك عليك ليلى على اللمدالنا هلا هون تيري زفت بتام ودو باري باري سا باري باري سا انت كنا تفرون بام باري اللي كنت تنساي بلوك يا ودو قالوا اشو لك جمرو بتام مش اسكار غنا سي مانغورا غوف جمرو كافو يقفو لا فونتينوش تستالي بي بتام برانونا روبا روبانو من لو بزو سو بروبانو ميكونا تادر روبانو گوزكرينگا سمو بزو تستاد بيني ميچيم تگراينت بكرو واگينچو نبرنا بزو تستاوچنا اورتناد نا گري عارف ميوني مسلي دون بزو بزي يامبو ليميرو زفن ودوالو تلالاد او تري دمو بتا مودو استي بي يامبو يامبو لي يامبو لي كباهر ودب يامبولي يامبولي ناشاو ميدا يامبولي يامبولي ليدور مادو يامبولي يامبولي سارساچو باچوكو فكرن نقدا يامبولي سلازي بتام دز لينيا لينيا اندزي اندنافقو لنافقواچوم لمادرس كلاكونتينوش قال لي هونا بروجرام تزغاشتا سن ادسن دمو نمتس ጥላውን ገሰሰ አስቴር አወቀ ኤፍሬም ታምሩ ይያልክ ስትመጣ የኢትዮጵያ ሙዚቃ ኢንዱስትሪ አቅጣጫ ዲሳይድ ማረከም ከቻሉ ሰዎች አንዱ ናቸው በሀገራችን የሙዚቃ ታሪክ ውስጥ ያልተለመዱ የሙዚቃ ስልቶችን ቀድሞ በስፋት በመጫወት ያን ዘመን ሳስተውስ ሙዚቃው ብቻ ሳይሆን የሆነ አንድ ድባብ ነገር ነበር ወርቅ ያንገታብል ምናምን ያረግ ስለነበረ የሆነ ሙዚቀኛ ነው ነጋዴ ነው ኢንቨስተር ነው ነገር ብዬ ነበር ማስበው ሚዲያው ጋዜጣው ምናምን ዝላ ፎንቴን ላ ፎንቴን የሆነ ነገር አረጉ እንደዚህ ነገር ምናምን መነጋገር ያነበሩ በዛን ጊዜ የነበረው የሙዚቃ አፍቃሪ በጣም የተለየ ነበር አለበም አይደለም ዝም ብሎ ሙዚቃ አይደለም ገብቷል አባባሌ ላፎንቴን ብዙ ነገር ነው እነት አዲስ ሳውንድ ይዘውን ይዘው መጥቷል ወደ ገበያው ልክ እንደዚህ ደግሞ አዲስ አቀራረብ ለሙዚቃውም አዲስ አቀራረብ ይዘው መጥቷል ፈጥረቴ ገልሽ ያንቺ እንደተባለ ገላዬ ከሌለ የተወለድኩትኝ ካዛንቺስ ነው ገብርኤል ሰፈር የገብርኤል ሰፈር ልጅ ነኝ የተማርኩት ደሞ ትምርቴን እየጨረስኩት ኮከበ ጽባህ ትምርት ቤት ነው እንግዲህ እኔ ያው የመርካቶ አካባቢ ልጅ ነኝ ከፍቴ 5 ቀበሌ 12 ይባላል ነው የተወለድኩበት ያደኩበት ትልቁ ቦታ እዛ ነው ቤተክርስቲያን አገልጋይ ነበርኩ ከዛ ነው ወጥቼ እንደገና ከፍቲያኪነት ውስጥ የገባውተና ብዙ ጊዜ ያው አካባቢህ ነው እኔ ከፍቲያኪነት ስንሰራ ታዳጊ ኪነት ውስጥ ሆነን ከጌራ ወርቅ ነቃ ጥበብ ጋር ነበር አብረን ምንሰራው ዝናቡ ገብረስላሴ ጌራ ወርቅ ካሳ የሚባሉ ነበሩ ማስተዋሳቸው ከዛ በኋላ ከፍቲያኪነት ውስጥ በተለያየ የዚህ ሙዚቃ ሙያ ሰርቼ ነው ሙዚቃ የጀመርኩት እኔ ሁለት ነው ኳስ ጫውት ነበር እኔ በልጅነቴ ኳስ በጣም ጫውት ነበር ኳስ በመጫወትበት ጊዜ ከኳስ መልስ የድልዝ እንትኖችን አወጣ ነበር አሸንፈን ከመጣን ተሸንፈን ከመጣንም ያው ይከፍሉኝና እነዛኛው ጋር ጫውትላቸዋለሁ ለተሸናፊዎቹም ጫውትላቸዋለሁ እና ያው አሁን ጃሉድ እንደ ተጫውተ የርግባ ሞራ አይነት ያንዳንድ ዛሉ አይደለም የእግር ኳስ በልጅነት መታረገው በዛ በካልሲ ኳስ ተጫውተን እንመጣለን ከዛ እንግዲህ በድል ዜማ አይነት ነው ምን ጀምረው እንዳልኩ ከዛ ያ ያደገ መጣ እኔ የምጫወታቸው ብዙ ነበር ግን ስፔሻሊ መልካሙ ተበጀና ረጋኝ ወራሽ ነበር
ቀበሌ ውስጥም የሚጫወተው ከፍቴ አኪነት ውስጥም ክለብ ውስጥም በአብዛኛው ያው ቦደቡ ሐላ ላይ የነ ማህሙድ የነጋሽን ፍሬምንም ሁሉንም መጫወት ጀመርኩ እንጂ መጀመሪያ መሰረቱ መልካሙና አረጋይ ነው በብዛትም መጫወት የነበረው ለመጀመሪያ ጊዜ ይድነቃቸው የሚባል የሰፈራችን ልጅ ነበር የሆነ ግሩፕ አቋቁሞ ዝም ብሎ ሰፈር ስለሚያኝና አንዳንድ ነገሮችን ስጫወት ስለሚያይ እሱ ወደሱ ባንድ አገባን ከዛ እንዲህ እንዲህ ይያልን ከፍተኛ ያው እንትን ብሎ ስለነበረ ለውጥም ስለመጣ ከለውጡ አላ ለከፍተኛው ራሱ ዝም ብሎ ይጫወት ነበር አንድ ሁለቴ ምናም ተጫውቼላቸዋለሁ ለከፍተ አምስት ከዛ በኋላ ግን ያው ራሴን አገኘው የተለያዩ ክለቦች እንትን ይያልኩ ወደ ቤት ነው መገባው ነበር በቃ እንደ ስራ ብዬ ኒያላም ሰርቻለሁ ፋሲካም ይባለት ቤት ፈልገን ትልቁ ነገር በቃ ኢቭን ከቤት ማደር ማቆሜ የጀመርኩት ክለብ የጀመርኩት በአሮሶ ሆቴል ነው ላፎንቴን የተመሰረተው እንግዲህ ያው የተገናኘ ነው ሮያል ፓላስ የሚባል ቤት ነው ሮያል ፓላስ ላይ ያጅራዳ ላመረው አበበ ተካን እኔን እና ጸጋቸው ታደለን አንድ ላይ አሰባሰበን አንድ ላይ እዛ ተሰብስበን ነበር ሮያል ፓላስ ሰርተን ከዛ በኋላ ያንን እንግዲህ ከሮያል በኋላ ነው ተሰባስበን ለብቻችን እንጀምር በሚል ላፎንቴን የሚለውን በ88 ዓመተ ምህረት የመጀመሪያውን በዛ ጊዜ ጀመርነው ከዛ ልክ እንደዛ እየሰራን በመሃል ማዲንጎን እኔ ከ አንዳንድ ቦታዎች ሲጫወት አየው ነበር በተለይ እና አምስቱ እርጎዮች ቤት ይሰራ ነበር ገና እንደመጣ ነበር ከዛ በጣም ተዋውቀው ስለነበረ በጣምም ድምጹን ወደው ስለነበር ቀጥታ እዚህ ነው የምትመጣው አልኩት እሱም ጥሬን ተቀብሎ መጣ ከዛን ጊዜ ጀምሮ እንደውም ያው ስለማይባል ነው እንጂ ማሪንጓ ፎርክ በቃ ላፎንቴን ማለት ይቻላል በተረፈ ከዛ እንዲ ያረገን አቤ ትንሽ በህመም ጉዳይ አቆመ ከዛ እኛ ቀጠልን ላፎንቴን ላፎንቴን የሚለው ቃል ፈረንሳይኛ ነው በእንግሊዘኛ ፋውንቴን ማለት ነው በአማርኛ ደግሞ ፏፏቴ ነው ስለዚህ ላፎንቴን የሚለውን ድሮ እኔ ጨዋትበት ነበርና ድሮ የብዙነሽን ምዘፈን መቅደስ የምትባል ነፍሷን ይማራት ከሷ ጋራ አብሬ ጫወት ነበርና ክለቡ አጠገብ የህፃናት መዋያ ነበር የህፃናት መዋያው ላፎንቴን ኪንደርጋርደን ነበር የሚባለው የዛን ስም ይዘው ሰዎች ያቺን ክለብ ላፎንቴን ይሏት ነበር እዚህ መተን እኔ ጸጋቸው ታደለና አቤስን ጀምር አንድ ላይ ማዲንም ጨምረን ለምን ላፎንቴን አንለውም ብለን ላፎንቴን ልዩም ስም ስለሆነ ከዛ አነሳሱ ላፎንቴን አልነው እንዲህ እንዲህ ያለን እንግዲህ ላፎንቴኖች በጣም የታወቅንበት ሰዓት እንግዲህ የመጣው አብርሃም ወሌ ወይም ደግሞ በዛ ጊዜ በብር ስሙ ወይም ደግሞ በሚተውነው ስሙ ግዞዬ በሚባለው በጣም በሬዲዮን እንግዲህ በጣም መላው ኢትዮጵያን ያነቃነቀ ስራ ነበር ይዞ የመጣው ከዛ ደግሞ ካሴት ደግሞ ሰራ ኮንሰርት ተዘጋጀ በዛ ኮንሰርት ላይ ስለምንግባባ ምኛ ጋር ክለብ መጥቶም ስለምናወራ እኛ እንድንቀርብ ባንዱ ያላፎንቴን መታወቂያ እንዲሆን አቀረበልን እኛም ተቀበልን ጥሩ ጥናት አደረግን ባንዳችንን በደንብ ሞላ አደረግነው ከዛ የሱንም ስራ የኛ ባንድ እንዲያጅብ ላፎንቴን እንዲያጅብ ከዛ የራሳችንም ስራዎች ማዲንጎን ጨምሮ በኤግዚቢሽን ማዕከል ትልቅ አነጋጋሪ ስራ በዛ ሰዓት አሁን ለመስራት የሚከብድ ስራ ነበር ግዙ በዛ ሰዓት የሰራው ከዛኛ እዛ ላይ ሰርተን ታወቀን መቼም ያው ሰው በዚህ ቀን ነው በዚህ ለት ነው በዚህ ሰዓት ነው የሚሉ ሰዎች አሉ ትውቅ ላይ እኔ በዛ በጣም ደካማ ነኝ አንዳንድ ሰው እንዴት ተዋወቃችሁ ምናምን በነገራችን ላይ ራሱ ታደለም ጎበዝ ነው እርግጠኛ ነኝ እኔና እሱ የተዋወቅንበትን ቀን እሱ ያውቀዋል ዝም ብሎ መጋቢት 7 4 ሰዓት ከ20 ምናምን ሊል ይችላል እሱ ሰነድ ላይ ጎበዝ ነው እኔ ግን መቼና የት እንደሆነ ትዝ አይለኝም ግን FM 97.1 ስለምንሰራ
ያን ያልበም ሲወጣ ስለነበር ነጠላ ዜማዎች እና ጫውታለ ምናምን እና በዛ ጋጣኝ መስለኛል የተዋወቀ ነው። እኔና ታደለ ሮባ እንግዲህ አንድ ሰፈር ልጆች ነን፣ የመርካቶ ልጆች ነን። የኔ ቤተሰቦች እና የሱ ቤተሰቦች እንደውም እድርተኛ ነበሩ። እስከዚህ ድረስ ነበረ ግንኙነታችን። የተዋወቀ ነው እኔ ስቲፋኖስ ቤተክርስቲያኑን እዛ መስቀል አደባባይ አካባቢ ያው ምሳራቸው ስራዎች ነበሩ፣ የጽዳቱና የአትክልት ስራ። ባቡሬ እንግዲህ የዛን ጊዜ ነው የዛን ጊዜ ባቡሬን ያሰማኋቸው እና በጣም ወደዱት። እንዲሁ እንሰራዋለን ብለን አላሰብንም፣ እንዲሁ በአጋጣሚ ብቻ የተገንትን ያለ ነገር ነው እና ባቡሬን ሰራን። ጆይና ላፎንቴኖች የተዋወቁት በዛ ሰዓት የራሴ ሙዚቃ አልነበረኝም፣ ከሰውም ጋር ፊቸሪንግ ሙዚቃ አልሰራውም ነበር። እና ግን ናይት ክለብ ምናምን እሰራ ነበረ። ላፎንቴኖች ግን በዛ ሰዓት ከተማውን ያናወጡት ነበረ፣ ኤግዚቢሽን ማዕከልን በቃ በጣም በጣም ፌመስ ነበሩ። ከዛ በፊት የሰሯቸው አልበሞች ኦልሬዲ ህዝብ ላይ በጣም ከዳር እስከ ዳር ደርሰው ነበር ማለት ነው። እና ሮባ አፕሮች አደረገኝ ባዴ ባድስ የሚለው ዘፈን ላይ ፊቸሪንግ እንሰራ። ያ ነበር የመጀመሪያ አጋጣሚ። ከዛ በኋላ እንግዲህ ታሪካችን ጀመረ ማለት ነው። ባዴ ባዴ ባዳም ባዴ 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 ባራ ባራ ባዳም ባዴ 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 ባም ባራ ባዳም ባዴ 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 ባራ ባራ ባዳም ባዴ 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 በ1991 ዓመተ ምህረት የአመቱ ኮከብ ድምጻያኖች ተብለው በአዲስ አበባ ኤግዚቢሽን ማዕከል ትልቅ ኮንሰርት ነው ያቀረቡት። እስከዛሬም ተወዳዳሪ ያልተገኘለት ዝግጅት ነው። ህዝቡ እጅግ በርካታ ነበር። ከቀኑ 6 ሰዓት ፕሮግራሙ ይጀምራል ተብሎ ህብረተሰቡ መምጣት የጀመረው ከጠዋቱ 4 ሰዓት ላይ ነው። መስቀል አደባባይ ጫፍ ድረስ ነው ሰልፍ የተሰለፈው። በሁለተኛው በር ደግሞ ኤግዚቢሽን ማዕከል በጓሮ በር በሚባለው በተለምዶ እስከ የካቲት ወረቀት ስራዎች በታች ደግሞ እስከ መሽዋለኪያ ድረስ ነበር ሰልፉ የነበረው። ህዝቡ ልክ እንደ ኢትዮጵያ ህዝብ መዝሙር ወደ ስቴጅ ሲወጡ አብሯቸው ነበር ይዘምር የነበረው። በተለይ በወጣቱ ዘንድ እጅግ ከፍተኛ ሆነ ተቀባይነት ያገኙበት ዘመን የላፎንቴኖች ወርቃማ ዘመን ምለው ያንን ነው። የህዝቡ እንግዲህ መናገር አልችልም የነበረው። ወደ ኋላ ስትመለስ እኛ የሰራነው እንግዲህ የዛን ጊዜ ትልቅ ታሪክ በራሳችን የሚደገም አይደለም። እነ ወንደሰን ከበደ ትልቁን ስራ የሰሩበት ወደዚህ ደግሞ ወደ ፕሮሞሽኑን ከፍ ያደረጉበት ደረጃ ነበረ። እነ ወንደሰን ከበደ፣ እነ ቢኒያም ከበደ ወንድሙ፣ እንደገና ደግሞ እነ አለም ነዋሴ በሬዲዮ እና በቴሌቪዥን የተለያየ አይነት ነበር የሚሰጡት አስተያየት እና ህዝቡ ያንን በመጓጓት በእነሱም የእነሱም ኮንትሪቢዩት አድርገዋል። እኛን ለማየት ያ በስክሪን ነበር የሚያዩን እና ለማየት ለመንካት ለመፈረም ያን ጊዜ በቃ ፊርማ የጀመር ነው። በፈረስ ታጅበን እንገባለን፣ በሞተረኛ ታጅበን እንገባለን። እና ኤግዚቢሽን ትልቅ አስተዋጽኦ የነበረው ለእኛ እድገት ለብዙ ኢትዮጵያውያን ሙዚቀኞች። አብዮት አደባባይ ሰልፍ ነበር በዛ ጊዜ። ያንም ያክል ሰልፍ ታይቶም አይታወቅም። እኔ ይገርመኛል ራሱ። እንዲሁም እናሾፍባቸው ነበር። ኤግዚቢሽን ማዕከል በራሳቸው ኮንሰርት ቦታ ጠፍቶ ራሳቸው ተመለሱ የሚል እና በጣም ከመጠቅጠቁ የተነሳ ያን ስታየው ምናምን ስታይላቸውም በጊዜው ያመጣው ነገር ክስተት ነበሩ ማለት ይቻላል። በዘመናቸው አስታውሳለሁ፣ አልበም ሳያወጡ ኤግዚቢሽን ማዕከል ኮንሰርት የሰሩ አልበም እንዳወጣ ሰው ህዝብ መጥተው ያያቸው ላፎንቴኖች ናቸው። እኔም በሰዓቱ ትዝ ይለኛል የፍሬም ታምሩ ደሞ ጀመረኝ እና ኤልያስ ተባባል ረቃል ይዞረ የሚለው አልበም ወጥቶ እኔም ጫወታቸው ስለነበረ ኮንሰርቱ ላይ ነበርኩኝ እና አልበም ሳታወጣ በዛ ደረጃ መወደድ ልዩ የሚያረጋቸው ነገር ነው። ያሰበ
በጣም ደሞ ሞር ደሞ እንድች እንድች ደሞ ከሀገር ውስጥ ማልፎ በመላ ዓለም እንድንታወቅ ትልቁን ደሞ አስተዋጽኦ ያደረገው እንድች እንድች መውጣት ነው። እዛ ላይ ብዙ ዘፈኖች ተጫወተን ከህዝብ በደንብ አገናኘን። አዳዲስ ደራ የሙዚቃ ደራሲዎችንም የአሬንጀሮችንም አገኘን። እንደነ ግሩም መዝሙር አይነቱን እንደነ ሙልጌታ ሰላም ለን ካደርን ሆነን ጤና በቃ ከዚህ ሌላ ምን አለና ምስጋና ይድረሰው ለአምላካችን ፍቅር ይስጠን ጤና ይስጠን ለሁላችን እንጫወት እንደሰት በግዚያችን ይላል እንደሰት ይውት ያፋን ለዋዛን ገዘረ ተጫወቱ ተደሰቱ ይውት ያፋን ለዋዛን በደበቱ እንዲች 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 አለ ወደ ሶስተኛው እጃን ሰጠም ወይም እነ ባዴ ባዴ ሳ ደሞ ገባን ማለት ነው። እሱ ላይ ስንገባ ደሞ እንግዲህ ወደ ሳ ደሞ ስንሄድ ምን አደረግን አዳዲስ እንግዲህ እንደ ቴዲ ቴሮስካ ሳውንድ ቴዲ አፍሮ የመጣበት ጊዜ ነው። ስራዎቻችንም እንደዚሁ ግማሽ ግማሽ ያደረግንበት ነው። እሱም ላይ እንግዲህ እዚህ ላይ ነው ሙልጌታ አባቴ ገባው እንደ ተለመደው ግሩምም ነበረ። ግሩምና ሙልጌታ አባተ ናቸው ቅንብሩን። ከስድስት ዘፈን በላይ ደግሞ ቴዲ አፍሮ ወይም ደግሞ ቴሮስ ካሳሁን ነው። ሻብሮ አደገ እንደምን ሚል ዘፈን ነበር። አይ ድምጽ ዛሬ ድምጽ ልክ አይደለም። እንግዲህ ያልተለመዱ የሙዚቃ ስልቶችን ይዞ ነው የመጡት። በወቅቱ ብዙ ይባል ነበር። አሁን ላይ የምንሰማቸው ዘመናዊ ሙዚቃዎች በአብዛኛው እነሱ ቀድመው ይዟቸው የመጡት ሙዚቃዎች ናቸው። ለምሳሌ ሬጌ ራጋ ዳንስ ሆል የሚባሉት የሙዚቃ ስልቶች አገራችን ላይ እንብዛም አልተለመዱም ነበር። ከኔም ከሱ ጋር አብረሽ ሁሌ አንድ ላይ ሆነሽ የምትኖሪው ኑሮ እቱ እንደምን ደስ አለሽ አንዱ ለብሽ ለሽ መኖሩ ይሻሻ ታደለ አብረው ብዙ ጊዜ ከቆየ ያጋባባል ብዙ ነገር። እኔ ራሴ የሆነ ወቅት ላይ ትልቅ ጫማና ትልቅ ቀበቶ አድርጌ ነበር እና እንደውም በጊዜው ስሜ ማን ሆኖ ነበር ሰይፉ ላላ። እንግዲህ አለባበስ ያው ከበፊትም ላፎንቴን ብዙ አይነት እንትን ያለነን አለባበስ ላይ በደንብ አስበንበት ተዘጋጅተንበት ነው ምንለብሰው። ከበፊትም ጀምሮ ደስ የሚል ነገር እኔም ከልጅነቴ ጀምሮ ያለኝን ልብስ አጥብም ተኩሽም ቢሆን በደንብ በመለብስ ልጅ ነበርኩኝ። ከብሬም ስንገናኝ ሽክ ያለ ልጅ ነበር እሱ። እኛ ብዙ ጊዜ መነጽር እናረጋለን። ያው ጫማችንም ከድሮ እንደውም እንደዚህ እኔም በታደለም አንድ አይነት ስታይል ነበርን። ትልቅ ጫማ ዱላን ይዛለን መነጽር ውሻ በወቅቱ የነበረው ነገር ነው። ያ በጊዜው ያው አዲስ ፋሽን ለሁለት ሆነን አዲስ ነገር ይዘን ይመጣን ነው። እንደውም ብዙ ወጣቶች የኛን ነገር ይከተሉ ነበር። በዚህ ጋር አለፉ ነው። መኪናችንም አንድ አይነት ከለር ነበረው። አለባበሳችን አንድ አይነት ነው። ሬንጀር ከለበስ ሬንጀር ቁምጣም ካረገና አንድ አይነት ነው። ይጋባባል። እውነት ለመናገር ከአለባበሳቸው ጋር በተገናኘ ይጋባባል። በወቅቱ እንዴ ምን ነካቸው ይባል ነበር። ወጣ ያሉ ያለባበስ አይነት ስለነበራቸው ከባድ ነበር። ግን ይጋባባል ምክንያቱም ሞደርን የሆኑ ነገሮችን ስትመለከት የድሮ ቪዲዮዎችን ስትመለከት እኛም በቀላሉ ማግኘት የማንችላቸው ልብሶች አሉ ጫማዎች አሉ እና እነሱ በዛን ወቅት ላይ ይለብሷቸው የነበሩት እኛ እኔ ያኔ ልጅ ነበርኩኝ። ግን ከተገናኘን በኋላ ያጋቡባል። ሁሌ ራሳቸውን እንደጠበቁ ነው። እነሱ ያደረጉትን ነገር አላደርግም ማለት አይቻልም። ተጽዕኖም የላቸውም ማለት አይቻልም። የኔም የመልበስና እንደው ህዝብ ፊት ጸዳ ብሎ የመቅረብ ነገር እንዳለ ሆኖ
የነሱ ማስተዋጽኦ አለበት ዘናጮች ናቸው ያምርባቸው አለወዳቸው አሉ እስካሁን ድረስ የዛን ጊዜ የነበረው ኤክሳይትመንት ለነግራልችልም ካለባበሳቸው ጀምሮ ሲገቡ ያላቸው የሆነ የራሳቸው ቫይብ እና የራሳቸው ዓለም አይነት ነገር የሚፈጥሩት ነገር እውነት ለመናገር ደስ ይል ነበር በጣም ምንድነው እናንተ ገና በልጅነታችሁ ዱላ ምትይዙትሉ ነበር ይሄ ስታይል ነው እንላለን ጓንቶች እናረጋለን እንደነገርኩ መነጽር እናረጋለን የኛ ተከታዮች ነበሩ በጣም ባጭሩ እንኳን ኢስማኤል በርካና ማቲያስ በቃ እንደኛው ነበሩ አዋሳ ብቴል ያዋሳ ላፎንቴን የሚባሉት ማሚላና ኪችን ነበሩ አለባበሳቸውንም እንደኛ ነበር እንትንም ያደርጉ በቃ በየአይነቱ መነጽር ከድሮም ጀምሮ አለ እኔም ታደለም በመነጽር እንታወቃለን እኔ በቁጥር ያለውን መነጽር መግለጽ አልችልም ያው ምንም ብዙ በሚፈልገው አይነት በሚፈልገው ሁኔታ መነጽሮች አሉኝ እኔ ብዙ ጊዜ ሰው ይለኛል አንዳንድ ኮሜንት ላይ ተኝተም ነው የምታረጉልኛል መነጽር አዎ ተኝች ከተመቸኝ ተኝቼ ማረጋለሁ እኔ ግን ያው ስለማያምርብኝ ነው ሰዎችም ያው እንዳልኩ መነጽርን ከልጅነቴ ጀምሮ ነው ማረጋው እነሱ ደግሞ ሲመጡ ያቺ ከከዘረዋ ጋር ካደናነሱ ጋር ካለባበሳቸው ከስታይላቸው ጋር ምናምን ይሄ የሴሌብሪቲ ውጭ ሀገር እንደምናየው አርቲስቶች you know ራሳቸውን የሚንከባከቡበት ሁኔታ ታያለ ማለት ነው እነሱን ሰው ሲያያቸው አንዳንድ ጊዜ እኔ ያስታውሳለሁ አንዴ የኔ ትንሽ ወንድሜ ጎንደር እጄ ማለት ነው እኔ ላፎንቴኖች ሰው ናቸው ሮቦት ናቸው ምናምን አለኝ ማለት አንተ እንዳልኩ ትልቅ ጫማ ያረጋሉ ዩኒክ ነገር ያረጋሉ የተለየ አለባበስ ያመጣሉ ይሄንን ኢንደስታይል ይዛሉ ዱላ ይዛሉ ውሻ ይዛሉ እነዚህ ነገሮች ከዛ በፊት አልተለመዱ ከኛ ጋራ ያልሰራ ሰው የለም መጀመሪያኛ ጋ ጆኒ ራጋ ነው አብሮን የጀመረው ከጆኒ ራጋ በኋላ ቴዲ አፍሮ ጋር አብረን ሰርተናል ከዛ በኋላ ማዲንጎ ከመጀመሪያም ጀምሮ አብሮን የኖረ ነው ከዛ ሳምቮድ ማሚላ ኪቺኒ ቶኪቻ ሳሚጎ ትግስት ዘሪቱ ከኛ ጋር ያልሰራ የለም በክለብ ደረጃ እና ይርዳው ነቡዛየው ነማህደር ባሪያው ኢስማኤል ማቲያስ ማት ናቸው ከኛ ጋር የሰሩ ጎስሽ አብረውን የሰሩ ናቸው በብዛቶቹ በዛን ጊዜ እንግዲህ ላፎንቴኖች የኔን ችሎታ ልበለው ስኪል አይተው ከአንድ ሙዚቃ ፕሮዲውሰር ጋር ያገናኙበትም ሁኔታ ነበረ ምናልባት በኔ እድሜ ያሉ ሰዎች ያቆታል የማራቶን ሙዚቃ ቤት በመባል ይታወቃል ማራቶን ሙዚቃ ቤት ከሚሰሩ ልጆች ጋር አገናኘኝ እንዲያ ያለ እንግዲህ ቴክ 5 የሚባለውን አልበም ከነ በዛ ወርቅ ጋር ከነ አለማየሁ ሂርፖ ጋር ከነ ትግስት በቀለ ኤልሳቤት ከሚባሉ ልጆች ጋር እንደሰራ ሆነ ማለት ነው ለዚህ ማስተዋጽኦ ደግሞ ላፎንቴኖች በተለይ ታደለ ሮባ ይሄንን ማስተዋጽኦ አድርጎልኛል ብዬ መናገር እችላለሁ በእኔም የህይወት ውስጥ የራሳቸው አስተዋጽኦ አላቸው እና ትልቁ ኳሊቲያቸው እስካሁን ድረስ የሚደነቀው እስከመጨረሻው ንጥላ ዘፈኖቻቸውን እስከሚያቀርቡ ድረስ ከሰዎች ጋር ነው የሚሰሩት አይሰለቹም ነው የሚባል ነገር የለም ሙያ ካለ ከወደዱ ይዘው መውጣት ነው የሚፈልጉትና ይሄ ትልቁ ኳሊቲያቸው ነው የነሱ ትልቁ ኳሊቲ ደግሞ ማንንም አዲስ ጀማሪ ሲመጣ አብሮ የመስራት ፍላጎት እሱ ላይ ጎበዞች ናቸው ታለንት የማውጣት ላፎንቴኖች ለኔ እድል ሰጥተውኛል ለኔ ብቻ ሳይሆን ለብዙ ሙዚቀኞች እድል ሰጥተዋል ከ40 በላይ ድምጻውያን እነሱ ጋር እንዲሰሩ መድረኩን አመቻችተውላቸው ዛሬ ለደረሱበት ቦታ አድርሰዋቸዋል ነቴዲ አፍሮ ራሱ እነሱ ጋር መጥተው ይጫወቱ ነበር ያንን አግኝተዋል በነገራችን ላይ ላፎንቴኖች በጣም ኮከብ በሆኑበት ዘመን ደግሞ ለላፎንቴኖች የሙዚቃ ቅስቀሳ ኤግዚቢሽን ማዕከል እንዲመጡ ቴዲ አፍሮ ራሱ ዘፍኖላቸዋል ነሄ ትልቅ አጋጣሚ ነው ትልቅ ስራ የሰሩ ልጆች ናቸው
እኔ ሳን ምለም በጌሳን ሀገሬ ሞልቷ ስንታል ባር ንጉሳክሶን ሮማይ አድርጓን ነተኝ በላይ ከሰው ጋር አብሮ የመሆን እንትን አላቸው። ብዙ ጊዜ ከልጆች ጋር ነው አብሮ የሚሉ ሲስቁ ሲጫወቱ ነው የምታያቸው። ቀና መልካከት አላቸው። ቀንነታቸው ደግነታቸው ሰብሳቢ ናቸው። ለምሳሌ ብርሃኑ አሜሪካን ሀገር ነው የሚኖረው፣ ታደለ እዚህ ነው የሚኖረው። ወደ ኢትዮጵያ ከመጣ በኋላ በጣም በርካታ የተጠፋፉ ሰዎችን ለሚገናኙት ብርሃኑ ጋር ነው። ሰብሳቢ ነው። በጣም የሰው መውደድ አላቸው። ብሬ ከውጭ እንኳን ሲመጣ ያለበት ያረፈበት ድረስ እስኪገርም ድረስ የማይሄድ አርቲስት የለም። ከትንሽ እስከ ትልቅ ጥሩ ሰው በመሆኑ ሰው የሚያስታርቅ ሰውን የሚረዳ ለተቸገረ የሚደርስ ጥሩ ብቃት ያለው እንደገና ደግሞ ጨዋታ የሚያምርበት ልጅ በመሆኑ ሁልጊዜ ከአሜሪካ ለረፍት ሲመጣ ሁሉም አርቲስት ብሬ ጋር ይጠፋም። በቃ 24 ሰዓት ሲጫወት ቢያወራ የምትወደው ልጅ ነው። ሮባም እንደዚሁ። ሮባ ደግሞ የራሱ ስታይል ያለው እሱም እንደዚሁ ጨዋታ ሲጫወት በጣም የምትወደው ልጅ ሰው ሲያድግ ሰው ሲሻሻል የሚወድ እኔ እናቴና አባቴ ነው። እናቴም ነፍሷን ይማራት በህይወት የለችም፣ አባቴም በህይወት የለም። ደግ ነው። እናቴም ደግ ነች። እኛ ቤት ሁልጊዜ ድግስ ይደገሳል፣ ይታወቃል ሰፈር ውስጥ። ይሄ ደግሞ በእኛ ቤት ብቻ አይደለም፣ በመላው በኢትዮጵያ ህብረተሰብ ውስጥ የኖርንበት ነው። ስለዚህ በእንዲህ አይነት ውስጥ ያደግን ሰዎች ማስታረቅ፣ ማፋቀር፣ ማዋደድ፣ አብሮ መብላት መጠጣት ለኔ ብቻ ሳይሆን ለብዙዎችንም አዲስ አይደለም። ለብዙ ዘፋኞች መሰባሰብ ምክንያት ናቸው፣ መፋቀር ምክንያት ናቸው። ባዘንም በደስታም አሉ። ኦይ ቺቺ ባሪላጅላ ኦይ ቺቺ ባሪላጅላ ኦይ ቺቺ ባሪላጅላ። እንግዲህ ጨዋታ አዋቂ ስትል ቀጥታ ምናልባት ልትሄድ የምትችለው አንደኛው ብርሃኑ ላፎንቴን ነው። ብራኑ ጫዋታ አዋቂነቱን በጣም ነው ፈንም ይፈጥርልህ። አንዳንድ ጊዜ በዚህ በስራ የተጨናነቀንበት አይነት ነገር ሁኔታ ሲኖር ዘና ከሚያደርጉን አርቲስቶች መካከል አንዱ ያው ብራኑ ነው። ሮባም እንግዲህ ቀደም እንደነገርኩ እንደ መርካቶ ልጅነቱ የራሱ የሆነ ዘይቤ አለው፣ የጫዋታ ዘይቤ። ብቻ ጫዋታ ያውቃሉ ማለት ይቻላል ሙሉ ለሙሉ። ብራኑና ሮባ ማለት እሳትና ውሃ ናቸው። የተለያየ ሁለት የተለየ ባህሪ ያላቸው አንዱ እርስ በርስም ደግሞ የሚመጋገብ ሮባን ስታየው እሳት ነው፣ ቁጡ ነው። አንዳንድ ነገሮች ላይ ያ ቁጡነቱ በትክክል ስራውን በስርዓት እንዲሄድ ያደርጋል። ግን አንዳንድ ነገሮች ላይ ደግሞ ግድ የለሽ ሊሆን ይችላል፣ በሰዓት ላይ ደርስ ይችላል፣ ቀጠሮ ላይ ያከብር ይችላል። ከዛ ደግሞ ብርሃኑ ጋር ደግሞ ስትሄድ ምናልባት ሮባ ያስኮረፈውን ሰው ያረጋጋል፣ በሰዓት ይገኛል። ስለዚህ ሁለቱ በጣም ጓደኞች መሆናቸው ልብ ለልብ በጣም የተወዳጁ ጓደኞች መሆናቸው ነው የዚህ ሚስጥር ይመስለኛል። ለምን እዚህ ሙዚቃ ቢዝነስ ውስጥ ሁለት አርቲስቶች አንድ ሙዚቃ እንኳን ለመስራት ስቱዲዮ ተገናኝተው ላይስማሙ ይችላሉ። እንኳን እንደዚህ አንድ ላይ የኖርክ አንድ ላይ ሙዚቃ እየሰራህ ጓደኛም ሆነህ ይህን ያክል ጊዜ ለማምጣት በቃ ይሄ መቻቻል የሚለው ቃል በደንብ ይገልጻቸዋል። ብሬ ታዴን አውቆታል፣ ታዴን ብሬን አውቆታል። ምንድነው ጠንካራ ጎናቸው፣ ምንድነው ደካማ ጎናቸው ተዋውቀዋል። ሁለቱም በየራሳቸው የተለያየ ቀለም አላቸው። አንዱ ያለ አንዱ አይኖርም። ብርሃኑ ሁሌ የሚለው አንድ አባባል አለ፣ ምናልባት ከጠቀማችሁ ልነግራችሁ ይችላሉ። ሁሌ የሚለው ነገር አለ፣ ጓደኝነት ማለት በጎደለ ሞላ ነው ይላል። ይሄ የብርሃኑ አባባል ጓደኝነት ማለት በጎደለ ሞላ ነው። እኔ የሌለኝ ታደላለሁ፣ ታደል የሌለው እኔ አለ እና ይህንን ነገር ባላንስ እያደረግነው መተናል ነው። በጓደኝነት ውስጥ እኛን ያቆየን ነገር መቻቻል ነው። እሱ ጋር የሌለ ነገር እኔ ጋ አለ፣ እኔ ጋ የሌለ እሱ ጋ አለ። ከተቻቻልክ ብዙ ትቆያለ። ይሄ ነው ሚስጥሩ። ጓደኝነት ላይ ብዙ ነገሮች ይፈጠራሉ። ከኛ ብዙ ሊማሩ የሚችሉ አርቲስቶች አሉ። ከኛ አርቲስት ብቻ ሳይሆን የተለያዩ ህብረተሰቦችም በጓደኝነት ውስጥ ብዙ ነገር ይፈጠራል። በቤተሰብም ብዙ ነገር ይፈጠራል። ግን ያንን ሶልቭ አድርጎ ደግሞ ወደ ፊት መሄድ የእኔና የብርሃኑ ጉዳይ ስለሆነ በእኛ ጓደኝነትን እንድንጠቅሰው በአትላ ባልኩኝ ለመንፈስ ቅዱስ እንደሰማሁና ወፋርጋ ፊድምት ልትሃታላቸው አበዛ ደንግዝ ምንትያ ቅኝቶች ባቲና ብልዝ
ከዚራ ከኮሲ ማርካውስ ፍቅርን ተገባብዘን መላመር ስንጀምር ሳጠግባት መጥቼ ሳጨርስ ፍቅሬን ናፈቁ አድሬን ውጭ አገር ሆነን እኔና ታደለ እና ጆኒ ራጋ ሳውዝ አፍሪካ ለንሰራ ሄደን ባጋጣሚ ወለሉ በጣም እንትን ነበር የሚያሽራትት ወለል ነበርና እኔ ጉራግኛ ስዘፈን ባጋጣሚ እየጨፈርኩ ያለ ወደኩኝ ሶድቅ መውደቄ እንዳይታወቅ በዬ ለነሳስል እንደገና ወደኩ ከዛ በኋላ እኔ አርታረኩትኝ ዝም ብዬ ተንከባለልኩ መነሳት አልቻልኩም ለምን ጫማዬ ስለሚያዳልጥ ተንከባልዬ ሰው ያጨበጭባል አዲስ ጭፈራ መስሎታል እኔ ተንከባልዬ ያው አፈሩ እንትኑን መሬቱን ዝቀው ወደ ስቴጅ ጀርባ ገባው እና እንዲህ አይነት አጋጣሚም አለ ማለት ነው ሪያድ ውስጥ ሞሎች ወክ ያረኩኝ ያለ ቁምጣር ጌምና ምናምን ነበርና ያኔም ገና ነው አጭር ነው ጸጉሬ እስከዛ መነጽር ያው እንደተለመደው አርጌ ነው ምዞረው መንገል ላይ አቆሙኝና አንድ ህፃን ልጅ ነው ያቆምና ባባ ባባ ይለዋል አይ ሶ ዩ ኢን ቲቪ እኔን ነው አይቼዋለሁ በቴሌቪዥን አይቼዋለሁ እያለ አባቱ ነግረዋል ከዛ አባትየው ቆመ ትልቅ ሞል ነው እና ሲጠይቀኝ ከኔ ጋር ሌላ አንድ አበሻ ጓደኛ የነበረና አዎ በላለኝ እኔን ከዛ በቲቪ አይቻለሁ ሲለኝ አዎ አልኩት ከዛ አሁን የመሰልኳቸው ገባኝ የሆላንድ ተጫዋች ነህ አሉኝ ሲሉኝ የሰልኳቸው ፎቶ ባክን እንነሳ አሉኝ ፎቶ ተነሳው ያው እንደ ዳቪድ ሆኜ ነው ማለት ነው ከዛ ፈረምኩኝ ዲ ሳይሆን ቲቪ የኔ ፈረምኩት በደንብ አድርጌ እንደውም ጽፌዋለሁ ዛላይ አርቲስት ብዬ ነው ያልኩት እኔ ለሌላ ከጊዜም በኋላ እንግዲህ አሁን ይሄ ማውራለ 10 ምናምን አመት ነው ነገሮች እንትን እንዲሉ ከዛ በኋላ መጡ ሰዎች የመጡ ሰዎች ፎቶ በቃ እናቋለን ያሉ ፎቶ ከኔ ጋር ጓደኛዬ ዝም በል ተነሳለኝ እንግዲህ እንደዚህ ድሬድ ሲገባ ለመጀመሪያ ጊዜ ነው በሳውዲ አረቢያ የሚመስለኝ እንደውም ቦማርሊ ነው ያሉኝ እንግዲህ ቦማርሊ ነው የሚታወቀውና እንግዲህ ከዛ እንግዲህ ይሄንን አድርገን በሰላም ያው ለልጁን እንግዲህ ሐሳብ ወይም ደግሞ የልጁን ለመጠበቅ ስል እንደዛ ብዬ ከጓደኛዬ ጋር ቶሎ ብለን ሌሎች ደግሞ አበሻ መተው ታደለ እንዳይሉኝ ቶሎ ብለን ተነስተን ሄደናል ማለት ነው። እኔ እንደውም አንዴ ማስታውሰው የአባይ ግድብን ለመጎብኘት ከመስፍን በቀለ ጋር 4 ሰዓት ነው ቀጠሯቸው ቦሌ እና የሚሄዱት በአቢሲኒያ የግል ፕሌን ነው። ሰንሻይን አፓርትመንት እሱ 3ኛ ፎቅ እኔ 2ኛ ፎቅ አብረን ኖረናል ከታደለ ሮባ ጋር እና እኔ ለስራ ስወጣ 4 ሰዓት ላይ ቆሟል መስፍን በቀለታች ምንድነው ይንቆራጠጣል እንዴ ግድቡ ጋር ለነሄድ ያስጎበኘን የአቢሲኒያ ፍላይት ባለቤት ይው ቆየብ ይምናም ከዛ ታደለ መጣ ምንድነው እንዴ ታዲያ ፕሌን እኮ ነው ምናም ጭቅ ፋይለቱ ጓደኛዬ ነው ቆም ተቆይ ለደውል ደሞ ካፕቴን ሰለሞን በጣም እንትን ነው ሄሎ ካፕቴን በቃ ያሞክ ተጠብቀን እንመጣለን በቃ እሺ እናም ነገር ብሎ ፕሌን ያቆመ ሰው ነው ታደለ ደሞ እሺ ይባላል ንገርመን ትልቁ ተሰጠ እሱ ነው እና አው አሁን ይሄንን ብሬ ብትለው ከአንድ ሰዓት በፊት ሄዶ ሻንጣውን ይዞ እናምን ነው ታደለ አይሞላለትም በቃ ያኔ ኢስት ኮስት እና ዌስት ኮስት የሚባሉ ለሁለት የተለያዩ ነበሩና አንድ አይነት ልብስ አይለብሱም ብዙ ጊዜ እኛ ግን የሁለቱንም ልብስ ለብሰን ሄደን ትንሽ ኤሊዮስ ችግር ደርሶብን ነበር በወቅቱ ግን ያው እኛ ከአፍሪካ እንደመጣን ስለዚህ ጉዳይ ምንም እንደማናውቅ ሆነን ከበዛ ሰዓት ላይ ሊደርስብን ከነበረው ነገር ድነናል የሙዚቃው ኢንዱስትሪ እንደፈጣን ባቡር ነው እና ተንጠባጥበ ከቆምክ የሆነ ዘመን ዘፋይ ነው የምትሆኑ እነሱ ግን ባቡር ላይ ተሻገሩ ከዘመኑ ጋር አብሩ እስከ በቀደም ድረስ ጦስሽን እስከሚበቅ ድረስ ሞቅ ያለ ዘፈንቱ እና በዛ አድንቃቸዋል አፍግሮ ለመርታት በእርግጥ ቀን ቢበጂ እሾክን በሾክ ነው ፍቅር አያረጂ ከልብሽ አኑረሽ ከልብሽ ካኖረ የሄደ በመርሳት የሞተ ማናለ He's on, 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 he's on
የሶሻል ሚዲያዎች የየራሳችን ስላለን አባካቹ እነዚህ ዘፈኖች በታደርጓቸው እነዚህ በነጠቃማቸው ሲለን ያንን እኔና እሱ በመነጋገር ከነበረው ዘፈን ላይ እንደገና አዳዲሶችን በማካተት የተጠየቁ ሪኩዌስት የተደረጉትን አንድ ላይ በማድረግ በቅርብ ጊዜ ለእናንተ እናቀርባለን። ቀጣይ ለንሰራ ያሰብነው ያው እኔና ታደለ የድሮ ዘፈናችንን ከድሮ ዘፈናችን አራት አልበም አለ ከአራት አልበም ውስጥ የተወጣጡ ዘፈኖችን እናረግና ከዛ በኋላ ደግሞ አዳዲስ ነጠላዎችን እዛ ላይ ጨምረን 10 ወይ 12 ዘፈን በላፎንቴንስም ልናወጣ አስበናል። ላፎንቴን ሪዩኒየን በሚል ትልቅ ኮንሰርት አዲስ አበባ ውስጥ አለን። ይተብቁን። ከኮንሰርቱ በኋላ ደግሞ በአልበም ይተብቁን። ቁጥር 2 ሳተናው ባቡሬ የሚለውን አሁን ደግሞ ካችሳው ባቡሬ በሚል ሁለተኛው እየሰራን ያለ ነው። ሳተናው ባቡሬ በልደና ሰንብት ኢትዮጵያን አቀናህ ለመቶ አመታት ካችሳው ባቡሬ ገባ በፍጥነት ይላል። ካችሳው ባቡሬ ይገባል ማለት ነው። ቻው ካችሳ ካቻው ባቡሬ ካቻው ካችሳ ካቻው ባቡሬ እኔን ይዞይ ሊሄድ ሊገባ ነው ድሬ እኔን ይዞይ ሊሄድ ሊገባ ነው ድሬ ካቻው ካችሳ ካቻው ባቡሬ ካቻው ካችሳ ካቻው ባቡሬ እኛን ይዞይ ሊሄድ ሊገባ ነው ድሬ እኛን ይዞይ ሊሄድ ሊገባ ነው ድሬ ድሬ ስሌ ይዞ ሊሄድ ሊገባ ነው ድሬ ድሬ ይዞ ሊሄድ የስ ሊገባ ነው ድሬ ወዴ ይዞ ሊሄድ ሊገባ ነው ድሬ ሂሳን ሂሳን ይዞ ሊሄድ ሊገባ ነው ድሬ ኤ ሊገባ ነው ድሬ ሊገባ ነው ድሬ ሊገባ ነው ድሬ በቅርብ ቀን እንግዲህ ቁጥር 2 ካቻው ካችሳ ካችሳው ባቡሬ ነው። መጀመሪያው ሳተና ባቡሬ ነበር። ሁለት ቁጥሩ እንግዲህ ቁጥር 2 ካችሳው ባቡሬ ነው። በቅርብ ቀን ይጠብቁን። እኛም ሂሳንም አንድ ላይ ነን። እንወዳችኋለን። በቅርብ ቀን ትዝለኛው ትዝዝዝዝ ትዝለኛው ትዝዝዝዝ መጀመሪያ የጀመርነው እንግዲህ በመስቀል ፍላወር አካባቢ ነው። ላፎንቴን የሚለውን የመጀመሪያ የጀመርንበትን ቦታ እናስቃኛችኋለን። አብረን እናየዋለን። ተከታተሉት። ላፎንቴን እንግዲህ ይኸው ነው። የአርቲስቶች ሁሉ እንግዲህ ዋናው ተጠሪያችን ነው። ባጋጣሚ እንግዲህ አቻሬ ጫማም ይሄው እዚህ አካባቢ ነው። አቼ ሮቢቲ እንደምን ሰላም ሰላም ነው። ይሄ ህንጻ በዚህ ቦታ የሰራው አቶ ከበደ ይባላል። የሰንሲቲ ይባላል። የዚህ ቤት ደግሞ ባለቤት እንዳጋጣሚ ሆኖ በጣም አርት አድናቂ በጣም ከሚገባው በላይ ኦኬ የሚወድ ሰው ነው በጣም ኦኬ። እዚህ ነበረ ላፎንቴን ግቢያችን እዚህ ውስጥ ነበረ። እዚህ በነበረ ጊዜ ነው እንግዲህ እኔ ታደለ ጸጋቸው ነፍሱን ይማረው ወንድማችን አበበ ተካ ማዲ የማዲንጎ አንድ ላይ ሆነን እዚህ ላፎንቴን የሚባል ክለባችን እዚህ ነበር ያለው። ይሄ ላፎንቴን ክለብ እንዲህ አልነበረም። ግቢ ነበረ። ግቢ ውስጥ እዚህ እንግዲህ በወረፋ ነበር ሰው የሚገባው። እዚህ በአጋጣሚ ሆኖ እንግዲህ የስትሪቱ እንትን ድሮ ያ ከአሜሪካን እኔ በጣም ማስታውሰው ነገር ምንድነው በየዘመናቱ አዋራም ያስነሱ ክለቦች ነበሩ። በዛ ዘመን በላፎንቴን ዘመን ጊዜ ደግሞ
ሁለቱ ያንን የነቀነቀ አልበም ከሰሩ በኋላ እዚች ቤት ውስጥ ነው ትንሽ ግቢ ነች እንደዚህ የተስተካከለ ነገር አልነበረባትም እና እዛ ክለብ ጀመሩ ላፎንቴን የሀገሪቱ ወጣቶች በሙሉ ይሄ እዚህ የመኪና ማቆሚያ ቦታ የለው እኛ እንኳን በእርግጥ እግረኛ ነበርኩ ግን እኔ የማስታውሰው ነገር አለባበሳቸው አዘፋፈናቸው እስታይላቸውን በዛን ጊዜ እኔም ጎረምሳ ስለነበርኩ የሁለቱንም እንደዚህ ራስ ታይለኝም እንጂ የሁለቱንም አለባበስ እሞካክር ነበር እና በጣም ደስ ይል ነበረ እኔ በህይወት የማረሳቸው ዘፈኖች አሉ እና ተዋደኔን ኑ ባራራራ እንግዲህ ድሮ ምን ሰራበት የነበረው በ1991 እንድችን እንዳወጣን እዚህ ነበረ ታሪካችን ባርታዴ ይባላል ግን ክለብ ላፎንቴን ተብለን በዛ ሰዓት ላይ ነው የሰራነው ይሄ እንግዲህ ዛሬ ታጥሯል ዛሬ በዛኛው ጊዜ በጣም ህዝብ በጣም ሚዝናናበት የሚጫወትበት አዎ በየትዝሚለኝ በየተራ ነበር ሰው የሚገባው ሰላሙለን ካደርን ሆነን ጤና በቃ ከዚህ ሌላ ምን አለና ምስጋና ይድረሰው ለአምላካችን ፍቅር ይስጠን ጤና ይስጠን ለሁላችን እንጫወት እንደሰት በግዚያችን እንዲቺ እንደዚያ እንደዚያ ይሄ ላይን ክለብ ነው እንግዲህ ላይን ክለብንም ደግሞ ይዘን ሰርተን ነበረ አንበሶቹ ወርደዋል እንግዲህ ትልቅ ፎቅ ነው የተሰራው ይሄንን እጃን ሰጠም የሚለውን አልበም ስንሰራ ነው እዚህ ሰራ ነው እጃን ሰጠም የሚለውን ወደ 6-7 ዘፈናችንን ቴዲ አፍሮ ነው የሰራልን በዛ ጊዜ እንግዲህ ያንን ዘፈን እንዳወጣን እዚህ ከተለያዩ ልጆች ጋር ሆነን አብረን እዚህ ከፈትን ወደፊት ግን የዚህ እንግዲህ የፎቁን ባለቤት አነጋግረን ከስር ክለብ መክፈት እንዳለብን ነው ማስበው ሮባ ምን ይመስላል ልክ ነው እና ይሄ በጣም ታሪካዊ ቤት ነው አላውራም ለሰው በምን ሸምቆ ይሆን ፍቅር የሚከሰሰው እንሂድ ከዳኛ ከዋርካው ምስለኔ ፍቅር ይዞሽ እንደው አንቺንም እንደኔ አላ ሲያር ለዮና ያምቡሌ ይሁን ያምቡሌ ክለብ ይሄ ያምቡሌ በሚሊኒየም ጊዜ እዚህ ነበረ ሮባና ማዲ የሰራንበት ክለባችን ይሄ ነው በጣም ትልልቅ ትዝታ ያለን ቦታ ነው ይሄ ያምቡሌ ይባላል አሁን እንግዲህ ወደ ጉዟችንን ወደ መስቀል አደባባይ እናረጋለን በጣም ደስ ይላል እዛ አካባቢ እንግዲህ ትዝም ይለን ራሱ እዛ ከነ ጥላውን ገሰሰ ጋራ ከነ ጋሽ ማሙድ ጋራ ታስተውሰዋለክ ከእስራኤል ሀገር እንደተመለስን አለብ ሾ ነፍሱን ይማረው እዛ ላይ ክብር ለኢትዮጵያ ሚል ትልቅ ስራ የሰራ ነው የዛን ጊዜ ነው ጋሽ ጥላውን ገሰሰ ነፍሱን ይማረው በጣም ይወደን ነበረ መስቀል አደባባይ ይኸው ኤግዚቢሽን ይኸው ኤግዚቢሽን ማዕከል ይሄ ነው መስቀል አደባባይ ትዝም ይለን እኔ በትልቅ ስራ የሰራንበት ክብር ለኢትዮጵያ ነው ከዛ በፊት አንድ ብር ለአንድ ወገን ሰርተናል ግን ክብር ለኢትዮጵያ የሚባለው ከጥላውን ገሰሰ ማሙድ ታምራት ሞላ ጀምሮ እስከኛ እንዲች ያወጣንበት ዘመን ነበር እዚህ ላይ ነበር ትልቁን ኮንሰርት እየሰራ ነው በጣም ደስ ይላል እዚህ ላይ ነበር እንደዚህ ተሰርቶ ነበር አይዚው ላይ ነው ያው ያልተሰራም ይሄ አለ ባቡሩ አለ ምን አለ እኛ ባቡሬ ስንል ባቡር መጣ በጣም ይገርም ነው ማይት መልካ ሁሉን ይውቅን በትዳ ከልዶቼ ማይት መልካ ሁሉን ይውቅን በትዳ ከልዶቼ የምታዩት እንግዲህ ስቴዲዮም አካባቢ ነው ስቴዲዮም አካባቢ ብዙ ትዝታዎች አሉን ስቴዲዮም እንገባ ነበር ያኔ ብዙ ጨዋታዎች እናይ ነበረ በተለይ የጊዮርጊስና የቡና ጨዋታ ጊዜ በቃ ማንም የፈለገ ነገር ቢመጣ አንቀርም ነበረ
بنا سيچاوت كتشنفة واندگر كونة بقى بري ياكال منو نيند متاوي اني ياو غورجيسن ادغفالو گن اندسو بتامي قندنيا ادلو طرونن سلازي ولگ زي بنا كتشنفة دمو موزيقاون بسنا سراتو ما يچاوت سلازي ني بنا سيچنف وين بنا اكو بنا اكو سيوتا ولگ زي چنك نبر